በትግራይ በርካታ በላባቸው ጥረው ግረው የሚያድሩ ሀገራቸውን የሚያለሙ አርሶ አደሮች በተከፈተው ጦርነት ሳቢያ ከቀያቸው ተፈናቅለው በየመጠለያ ጣቢያው እርዳታ ጠባቂ ሆነው ይገኛሉ። ከነዚህ መካከል ወይዘሮ ጸጋ ገብረገርግስ አንዷ ሲሆኑ በቃፍታ ህመራ ወረዳ በእርሻ ዘርፍ ተሰማርተው ከቤተሰቦቻቸው ጋር የሞቀ ኑሮ ነበራቸው። ሆኖም ግን ወይዘሮ ጸጋ ከቤት ንብረታቸው ተፈናቅለው አሁን በመቀለ ከተማ በሚገኘው ሰባካሪ የስደተኞች መጠለያ ጣቢያ አስከፊ ህይወት እየገፉ ያሉ ሲሆን እየመጣ ያለው የክረምት ወቅት ወደ ቦታቸው ተመልሰው የእርሻ ስራቸውን የሚያከናውኑበት ሁኔታ እንዲፈጠርላቸው ይጠይቃሉ። አነ ጸጋ ገብረገርግስ ይባላል። ለማጻኹል ቦታ ደማ ከመዕራብ ወረዳ ቃፍታ ህመራ ዝመጻኹል ቦታ እኔ ጸጋ ገብረገርግስ ይባላለሁ። ከመዕራብ ትግራይ ቃፍታ ህመራ ወረዳን የመጣሁት በእርሻ ነበር የምተዳደረው። አሁን ግን በእርሻ ስራ ተሰማርተን ደፋ ቀና ማለት የለመድን ሰዎች ቁጭ ብለን በጭንቀት ነው ያለነው። ልጆቻችን ወደ ትምህርት ገበታ መቼ ነው የምንመለሰው እያሉ ሁሌ ይጠይቁናል። የሰላም ስምምነቱ ላይ መደረሱ ደስተኞች ነን። ነገር ግን ወደ ቦታችን ሳንመለስ እንደገና ሌላ ክረምት ደርሷል። ሌላ ክረምት እዚህ ማሳለፍ አንፈልግም። ወደ እርሻችን ተመልሰን መስራት ነው የምንፈልገው። ወይዘሮ ጸጋ ከቀያቸው ሲፈናቀሉ በርካታ እንግልትና ስቃይ እንደደረሰባቸው የገለጹልን ሲሆን ባለቤታቸውና ልጆቻቸው ትግራዋይነታቸው እንደ ኃጢአት ተቆጥሮ ለእስር ና መከራ መዳረጋቸውንም ነው የሚገልጹት። ናሃአነ ህንመጽኸለና ፍሬና ኔርናኢና ቋጥፍና አክብና ሀዲግና የመጽና እኛ ወደዚህ ስንመጣ እህላችን ሰብስበን ነበር፣ ግን ትተነው ነው የመጣ ነው። ባለቤቴና ልጄ ቅርብ ጊዜ ነው ወደዚህ መጠለያ የመጡት። የትግራይ ተወላጅ በመሆናቸው በአማራ ታጣቂዎችና በኤርትራ ሰራዊት ለእስርና ለእንግልት ተዳርገዋል። ስንት መከራ አሳልፎ ነው እዚህ የደረሱት። እኔም አምና ወደዚህ ስመጣ እየተደበደብን ወርቃችንና ንብረታችን እየተፈተሽን ነው የመጣ ነው። የተመሰረተው የትግራይ ጊዜያዊ አስተዳደር በጦርነቱ ምክንያት ከተለያዩ አካባቢ ተፈናቅለው በየከተማው ተጠልለው የሚገኙ ተፈናቃዮች ወደ ቦታቸው የሚመለሱበት ሁኔታ እንዲመቻች ትኩረት ሰጥቶ እንዲሰራበት ወይዘሮ ጸጋ ገብረገርግስ ጠይቀዋል። ሓደሽ ምምሕዳር ተመሪፅኒኣ ሰላም ኳን ለዓድና ልክመለሰልና ይጻዓረልና አዲስ አስተዳደር ተመርጧል። ሰላም እንዲሰፍንና ወደ ቦታችን እንድንመለስ መስራት አለበት። ምዕራብ ትግራይ ከተመለስን አርሰን በላባችን የምንኖር ሰዎች ነን። ስለዚህ ሰላም እውን ሆኖ ወደ ቦታችን እንድንመለስ እንማጸናለን። ትግራይ ተመልሰን ለማልማት